ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች በእያላችሁ በሰላማችሁ ይብዛ በጠየቃችሁ መሰረት ጀማሪ ዩቲዩበሮች እንዴት ቪዲዮ አፕሎድ ማድረግ እንደምትችሉ ዩቲዩባችን ላይ እንዴት ቪዲዮ አፕሎድ ማድረግ እንችላለን የሚለውን ጥያቄ ለመመለስ ያክል እንደዚህ ሰርቼላችኋለሁ ማለት ነው ስለዚህ ዩቲዩበሮች እንዴት አርጋችሁ ቪዲዮ አፕሎድ ማድረግ እንደምትችሉ እናያለን ማለት ነው እንግዲህ ቪዲዮ አፕሎድ በመታረጉ ጊዜ በደንብ ተነቃቄ ካላረጋችሁ ቪዲዮአችሁ በደንብ ሊያይታይ ይችላል ማለት ነው ስለዚህ እንዴት ነው ቪዲዮ አፕሎድ ማድረግ የምንችለው የሚለውን ዛሬ እናያለን ማለት ነው በመጀመሪያ ወደ ዩቲዩብ እንገባለን ማለት ነው ወደ ዩቲዩብ ከገባን በኋላ ዩቲዩብ ከገባን በኋላ ቀጥታ እዚች ጋር የኛ የዩቲዩብ አይከን ትኖራለች ማለት ነው እዚች ጋር ክሊክ እናረጋትና your channel የሚላለ your channel የሚለውን ክሊክ እናደርጋለን ማለት ነው ስለዚህ your channel የሚለውን ክሊክ አደረግን በኋላ የኛ ቻናል ይመጣል የራሳችሁ ቻናል ይመጣል ስለዚህ አፕሎድ የምታረጉበት ዩቲዩብ ይሄ ቢሆን የእናንተ ስም ማለት ነው ስለዚህ እንዴት አፕሎድ እናረጋለን የሚለውን በጋራ እናያለን ማለት ነው ስለዚህ እዚች ጋር የቪዲዮ ምልክት አለች ክሬት የምትል ማለት ነው እሷን ክሊክ እናደርጋለን እሷን ክሊክ ስናደርግ ሁለት አይነት አማራጮች አሉ አፕሎድ ቪዲዮ እና go live የሚል ላይቭ የሚለው ላይቭ በመንገባ ጊዜ ሊያገለግለን ይችላል እሱም በሌላ ቪዲዮ ሰራላችኋለሁ ማለት ነው አፕሎድ ቪዲዮ የሚለውን ይሄን ክሊክ እናደርጋለን ማለት ነው አፕሎድ ቪዲዮ የሚለውን ክሊክ እንዳደረግን የዩዘርድ ይከፈታል የዩዘርድ ቪዲዮ ድራግ ምናረግበት ፓርት ነው ማለት ነው ስለዚህ ቪዲዮውን ከፈለግን ድራግ አድርገን እዚህ ጋር ማስገባት እንችላለን ቀጥታ ይገባል ካሊያ ደግሞ ሴሌክት ፋይል የሚለውን ክሊክ እናደርጋለን ማለት ነው ሴሌክት ፋይል የሚለውን ክሊክ እንዳደረግን ቪዲዮአችን ያዘጋጀነው ቪዲዮ ኤዲቲንግ የሰራንለት ቪዲዮ የት ጋር ነው ያለው ቦታው የት ጋር ነው ያለው የሚለውን ያመለክተናል ለኔ ያለው ዴስክቶፕ ላይ ስለሆነ ዴስክቶፕ እዛ ዲፎልት ፎልደር ላይ ስለሆነ እዚህ ፎልደር ላይ ፈልጋለሁ ማለት ነው ስለዚህ ከዚህ ጋር የኔ ይሄኛው ነው ያዘጋጀሁት ፋይናል ያደረኩት ቪዲዮ ኤዲቲንጉን ጨርሼለት ያዘጋጀሁት ቪዲዮ ይሄ ነው ማለት ነው ሴሌክት ካደረኩት በኋላ ኦፕን ለዋለሁ በዚህ መሰረት አፕሎድ ማድረግ ይጀምራል መግባት ይጀምራል ማለት ነው እንደዚህ ከከፈተ በኋላ እዚህ ጋር ዲቴል video element check እና visibility የሚሉ ነገሮች አሉት check እና visibility የሚሉ ነገሮች አሉት እነዚህ ነገሮች ምንድናቸው የሚለውን በጋራ እናያለን ማለት ነው ሌላው እዚህ ጋር uploading ይልና 18% ይላል እስከ 100 ይቆጥራል ማለት ነው ከዚህ ጋር ይሄንም አብረን እናያለን ማለት ነው 100 መሙላቱን አብረን እናያለን በዚህ መሰረት እንደዚህ adjust ካረግን በኋላ ወደ ታች እዚህ ጋር detail የሚለው ጋር title ይላል ታይትል የሚለው ላይ ዳታ ፎርም ነው የሚለው ዳታ ፎርም ለቪዲዮ የሰጠው ትሪኔም ስለሆነ ይሄ ያስፈልግም ማለት ነው ስለዚህ ይሄን ዲሊት ለዋለሁ ማለት ነው ዲሊት ለውና ለዚህ ቪዲዮ ያዘጋጀው ታይትል አለ ታይትል በመናዘጋጅ ጊዜ ቪዲዮው ሊገልጽ የሚችል አጥር ያለ ታይትል እንጽፋለን ማለት ነው እዚች ጋር አጥር ታይትል ስላዘጋጀው ነው ወርድ ላይ ይሄን ኮፒ አድርጌ እዚህ ጋር መጣና ፔስት ለዋለሁ ማለት ነው እስከ 100 ካራክተር ድረስ ይሄድልኛል እዚህ ጋር ያው 100 ካራክተሮችን 100 ወርዶችን ይጽፍልኛል 98 ነው የኔ በዚህ መሰረት ታይትሉን አስገባው ታይትሉን ካስገባው በኋላ እዚህ ጋር ዲስክሪፕሽን ዲፎልት እንዲሆን አድርጌዋለሁ እኔ ዲስክሪፕሽን እናንተ የተመቻችሁ ማድረግ ትችላላችሁ የተመቻችሁን ይሄን ዲሊት ትሉና የተመቻችሁን ዲስክሪፕሽን መጻፍ ትችላላችሁ እኔ ግን ይሄን ስለሆነ ያዘጋጀሁት ይሄን ዲስክሪፕሽን ጻፍኩማን ዲስክሪፕሽን ለምንድነው የሚያገለግል በምንል ጊዜ ስለ ቪዲዮው ዲቴል ሊገልጽ የሚችል ዲስክሪፕሽን መጻፍ እንችላለን ማለት ነው ሌላው እዚህ ጋር ነው select or upload a picture that shows what is your video ነው የሚለው ስለዚህ ቪዲዮ ለቪዲዮ ካቨር ያዘጋጀንለት ይኖራል ካቨር የምንድነው የሚባለው ተምብኔል ያዘጋጀነው ይኖራልና ተምብኔል ያዘጋጀነው ካቨር አፕሎድ በመናደርገው ጊዜ ቀጥታ ዩቲዩብ ብለን እንደጻፈን ወይም ደግሞ excel filter data validation የሚል ጽሑፍ እንደጻፈንለት ዩቲዩብ ላይ ሊያመጣልን ሲያመጣው ሰርች አድርጎ ሲያመጣው ሊታይ የሚችል ካቨር ማለት ነው ስለዚህ ካቨር ሊሆነን የሚችል ከዚህ ጋር 3 1 2 3 ዩቲዩብ ከቪዲዮ ላይ ራሱ ለይቶ ዩቲዩብ ራሱ ሊሰጠን ይችላል ካሊያ ደግሞ እኛ ያዘጋጀነው ካለ ደግሞ እዚህ ጋር ማስገባት እንችላለን ይሄን በኋላ እንመለስበታለን ማለት ነው ሌላው እዚህ ጋር ፕላይሊስት ነው ፕላይሊስት ይሄ ቪዲዮ የት ጋር ፕላይሊስት መቀመጥ እንዳለበት እኔ ያዘጋጀው ፕላይሊስት አለ አይ ሌላ ክሬት ማድረግ አለብኝ ካልን ኒው ፕላይሊስት የሚለውን ክሬት ማድረግ እንችላለን ካሊያ ከዚህ ጋር ያዘጋጀነው መምረጥ እንችላለን ማለት ነው ቼክ ቼክ አድርገን መምረጥ እንችላለን ካሊያ ኒው ፕላይሊስት ልበልና እዚህ ጋር ዩቲዩብ ቲዩቶሪያል መሆኑን ለመግለጽ ዩቲዩብ ይያለው ክሬት ለዋለው እዛ በኋላ ክሬት ካልኩት በኋላ ቀጥታ ዩቲዩብ የሚል እዚህ ጋር ይመጣል ይሄው እዚህ ጋር ዩቲዩብ ክሬት አደረገዋለሁ እዚህ ጋር ቼክ ባክስ አደረግለታለሁ
በዚህ መሰረት ክሊክ ያረግን ቼክ ማድረግ እንችላለን ማለት ነው። ስለዚህ ኤክሴል ስለሆነ የኔ ዳታ ኢንተሪ ስለሆነ ኤክሴል መርጨታለ ዩቲዩብም ከፈለኩ ዩቲዩብ ማድረግ ይችላል ማለት ነው። ደን ሚሊዮን ክሊክ አድርጓለሁ ማለት ነው። ደን ሚሊዮን ክሊክ አረኩ በኋላ ወደ ታች እዚህ ጋር ሊመለከቱ የሚችሉ ኦዲየንሶችን ነው የሚያስመረጠኝ የስና ነው የሚሉ ነገሮች አሉ። ስለዚህ ለህፃናት የተዘጋጀና ለህፃናት ያልተዘጋጀ መሆኑን እዚህ ጋር ነው ብያልፋለሁ ማለት ነው። እዚህ ጋር ሾው ሞር ሚሊዮን ክሊክ አድርገውና ቼክ ቦክስ አለች እዚህ ጋር ማይ ቪዲዮ ኮንቴንት ፔድ ፕሮሞት ላይክ ፕሮዳክት ፔመንት የሚሉ ነገሮች አሉ። ስለዚህ ይሄን ቼክ ቦክስ ባደርገው ይሄን ምጭነው ቪዲዮ ፕሮሞሽን ሊሰራበት ተከፍሎበታል ማለት ነው። ስለዚህ ስለተከፈለበት YouTube Pro ማስተዋቂያ እንዳይለቀበት ማድረግ ማለት ነው። እዚህ ጋር YouTube ማስተዋቂያ እንዳይለቀበት ምልክት እንዲሰጠው ማለት ነው። እዚህ ጋር ማስተዋቂያ እንዳይለቀበት YouTube ምልክት እንዲሰጠው እዚህ ጋር ቼክ ማድረግ ይችላል። ያልተከፈለበት ቪዲዮ ከሆነ ግን ዲሴብል ማድረግ አለብኝ ማለት ነው። ስለዚህ ወደ ታች ጎተት አደረግና እንደገና ይሄ ባለበት አስቀምጠው ነው። እዚህ ጋር ታግ ነው ታግ ይሄ ቪዲዮ ለማለማን ታግ ይሁን ነው። እዚህ ጋር ታግ ያስቀምጡታሉኝ። እናንተ ታግ በደምቻችሁ ታግ ማድረግ ትችላላችሁ። እኔ በዚህ መሰረት ታግ እንዲሆንልኝ የጻፍኳቸው አሉ። እናንተም የምትፈልጉትን መጻፍ ትችላላችሁ ማለት ነው። ሌላው እዚህ ጋር ቪዲዮ የተሰራበት ላንጉጅ ነው። ቪዲዮ የተሰራበት ላንጉጅ አማርኛ ስለሆነ እዚህ ጋር አማርኛ መርጫለሁ ማለት ነው። እናንተ የተመቻችሁን መምረጥ ትችላላችሁ። እዚህ ጋር ዳውን አሮዋን ክሊክ በማድረግ ማለት ነው የተመቻችሁን መምረጥ ትችላላችሁ። ሌላው ሪከርዲንግ ዴት ኤንድ ሎኬሽን ነው። ይሄ ቪዲዮ በዚህ መሰረት እናስተካክላለን ማለት ነው። ፕላይሊስት ለምሳሌ ፕላይሊስት ለምንድነው 3 ነው የመረጥነው። ፕላይሊስት ለምን ያገለግላን ብንል ይሄ ቪዲዮ ሰው ተመልካቹ ካይከፈተው በኋላ ቀጣ የኛ የራሳችን ቪዲዮ እንዲቀጥል ወይም እንዲጫወት ለማድረግ ፕላይሊስት የምናደርግበት ቴክኒክ ነው ማለት ነው። ሌላው ወደ ታች ጎተት እናደርገው እዚህ ጋር ለህፃናትና ለአዋቂዎች የተዘጋጀ መሆኑ ቪዲዮዎችን ዩቲዩብ ኢንጂነሮቹ የራሱን ይቻላል ሪስትሪክት ያደረጉት ነገር አለ። ለህፃናት የሚፈቀዱና ለህፃናት የማይፈቀዱ ፖሊሲዎች አሉ። እነሱም ፖሊሲዎች መሰረት ያደረገ እንዲሆን ኖ ለህፃናት የተዘጋጀ እንዳልሆነ እዚህ ጋር ማዘጋጀት እንችላለን። ሌላው እዚች ጋር ፕሮሞሽን ፔድ ፕሮሞሽን የሚለው ቼክ አረግናት። እዚች ጋር ለዩቲዩብ ይሄ ቪዲዮ የተከፈለበት መሆኑ ለማስተዋወቂያ የተከፈለበት ስለሆነ ዩቲዩብ ራሱ ማስተዋወቂያ እንዳይለቅበት የምናገድበት መንገድ ነው ማለት ነው። ስለዚህ ቼክ ማድረግ እንችላለን። ተከፍሎት ከሆነ ካልተከፈለበት ደግሞ ባዶ መተው እንችላለን ማለት ነው። ሌላው ወደ ታች ጎተት ስናረግም ታግም ይላል። ታግ ለየትኛው ቪዲዮአችን ታግ የሚሆንበት ነው። ለምሳሌ እዚህ ጋር ፌስቡክ ብሎ ሲጽፍ የኔ ቪዲዮ ቀድሞ ሊመጣ ይችላል። ኢቢኤስ ወርልድ ዋይድ ብዬ ሲጽፍ የኔ ቪዲዮ ማብሮ እንዲመጣ ታግ የምናደርግበት ቴክኒክ ነው ማለት ነው። በዚህ መሰረት እናስተካክላለን ማለት ነው። ሌላው ጎተት ስናረገው ወደ ታች ቪዲዮ ላንጉጅ የሚላል። ይሄ ቪዲዮ የተሰራበት ቋንቋው ማለት ነው ምንድነው ነው አማሪክ ነው የተሰራው። በአማርኛ ቪዲዮ ስለሆነ አማሪክ የሚለውን መምረጥ እንችላለን። እኛ ደግሞ የተመቸነ መምረጥ እንችላለን። ሌላው ሪከርዲንግ ዴት ኤንድ ሎኬሽን የሚለው ይሄ ቪዲዮ ሪከርድ የተደረገበት ዴት ኤንድ ታይሙን እዚህ ጋር አፕሎድ የተደረገበትን ታይሙን እንዲያስቀምጥልን ከፈለግን እዚች ጋር ዳውን አሮዋን ክሊክ እናደርግና ባይ ዲፎልት እዚህ ጋር 7 ይላል። እቺን ደብል ክሊክ ስናረጋት ሴፕቴምበር 7 2022 ነው ቪዲዮ አፕሎድ የተደረገ የሚለውን ማየት እንችላለን ማለት ነው። ሌላው ወደ ታች ጎተት ስናደርገው እዚች ጋር ላይሰንስ የሚላል እዚች ጋር ዳውን አሮዋን ክሊክ ስናረጋት ሁለት አይነት አማራጮች አሉ። ስታንዳርድ ዩቲዩብ ላይሰንስ እና ክሬቲቭ ኮመንስ የሚላሉ እነዚህ ነገሮች ምንድናቸው ካልን ክሬቲቭ ኮመንስ ካለግነው ለምሳሌ ክሬቲቭ ኮመንስ መርጠን ከላክነው ቪዲዮን አፕሎድ ካደረግነው ማንኛውም ሰው የኛም ቪዲዮ ዳውንሎድ አድርጎ ከራሱ ቻናል ላይ ሎድ እንዲያደርገው ከራሱ ቻናል ላይ እንዲጭነው እድል ሰጠነው ወይም ፈቀድንለት ማለት ነው። ስታንዳርድ ዩቲዩብ ላይሰንስ ካረግነው ግን ዩቲዩብ የሰጠው ላይሰንስ ለምሳሌ ኮፒራይት እንዲልክበት ለዛ ቻናል ኮፒራይት እንዲልክበት አደረግነው ማለት ነው። የስታንዳርዱን ጠብቀን ላይሰንሱን ማድረግ አለብን ማለት ነው። ስለዚህ ቪዲዮአችን ከሌላ ቦታ ላይ እንዳይጫን እቺን ብንመርጥ ተመራጭ ነው ማለት ነው። ሌላው ወደ ታች ስንጎትተው እዚህ ጋር ካታጎሪ አለ። ይሄ ቪዲዮ ምንድነው ካታጎሪው? ለምሳሌ ኮምፒውተር ቱቶሪያል ስለሆነ እኔ ኤዱኬሽን ብየዋለሁ ማለት ነው። እናንተ ደግሞ እዚህ ጋር የተመቻችሁን ለምሳሌ ኢንተርቴንመንት አለ፣ ፊልም ኤንድ አኒሜሽን አለ፣ ጌሚንግ አለ፣ ሙዚክ አለ። የተመቻችሁን መምረጥ ትችላላችሁ ወይም ደግሞ እንደ ቪዲዮአችሁ መምረጥ ትችላላችሁ ማለት ነው። እኔ እንደ ቪዲዮዬ ኤዱኬሽን ስለሆነ ኤዱኬሽን መርጫለሁ ማለት ነው። ስለዚህ ወደ ታች እንደገና ጎተት ታደርገውና ኮመንት ኤንድ ሬቲንግስ የሚል ነገር አለ። ኮመንት ኤንድ ሬቲንግስ የሚለው ጋር አሎ ኦል ኮመንትስ የሚለው ራዲዮ በተን ብንመርጥለት አሪፍ ነው ማለት ነው። ስለዚህ ወደ ታች ይሄን ከጨረስን በኋላ ከበሯን ቼክ እናርጋለን። አፕሎድ አድርጎ ጨርሶ ከሆነ እዚህ ጋር
አፕሎድ አርጎ አልጨረሰም አፕሎድ አርጎ ጨርሶ ቢሆን ግን እዚህ ጋር ዩቲዩብ ሶስት ነገሮችን ያስመርጠናል ከቨር ያዘጋጀነው ከለለ እኛ የተመቸንን እንመር ያዘጋጀነው ከቨር ከለለ የተመቸንን ከሶስቱ እኛ ማስመምረጥና ማስገባት እንችላለን ማለት እኔ ግን ያዘጋጀው ስላለ እዚች ጋር ክሊክ አደርጋለሁ ማለት ነው ይሄን ክሊክ አረግና እዚህ ጋር ፊልተር ከቨር ብየዋለሁ እዚህ ጋር ሴሌክት አረግና ይገባል ማለት ነው በዚህ መሰረት ከበሩን እናስገባለን ከበሩን ካስገባን በኋላ ቀጥታ እነዚህ ነገሮች አጀስት አርገናል ወይም ማስተካከልናል ማለት ነው ቀጥታ ኔክስት ነው የምንለው ኔክስት የሚለውን በተን እንጫናለን ማለት ነው ኔክስት ከተጫነ በኋላ ቪዲዮ ኤሌመንት ጋር እንገባለን ቪዲዮ ኤሌመንት ጋር ስንገባ አርት ታይትል ይላል እዚህ ጋር አርት ታይትል ማለት ለቪዲዮ የምንሰጠው ታይትል ካለ ነው መስጠት እንችላለን ማለፍም እንችላለን እኔ ግን የተመቸኝ ልስጥ እዚህ ጋር ክሊክ አድርግና አድ ላድርግና ታይፕ ማኑዋሊ የሚላል ክሊክ አረጋለሁ ማኑዋሊ እዚህ ጋር እንድጽፍ ይጋብዘኛ ማለት ነው እኔ የተጻፈ ስላለ እሱ ኮፒ አርጌ ላምጣው እዚህ ጋር ኤን ማስገባት ይችላል ለምሳሌ እቺን እዚህ ጋር ያዘጋጀውትን ኤን ማስገባት ይችላል ማለት ነው ክሊክ አረጋና ሴሌክት አረጋለሁ እዚህ ጋር የተመቸኝ ፔስት አረጋለሁ እናንተ የተመቻችሁን መጻፍ ትችላላችሁ ልክ እንደዚህ ይገባል ማለት ነው መጀመሪያው ታይትል ላይ እንዲገባ አደረግነው ማለት ነው መጨረሻ ላይ ደን እንለዋለን ማለት ነው እዚህ ጋር መግባቱን ቼክ ያደርግና ኤዲት ማድረግ ከፈለግን ኤዲት ማድረግ እንችላለን ሌላ አድ አን ኢንድ ስክሪን ነው ኢንድ ስክሪን ለምንድን ነው የሚያገለግል ይሄን ቪዲዮ ሰዎች እየተመለከቱት እንዳለ ወደ መጨረሻው አካባቢ ኢንድ ስክሪን ላይ ሊመጡ የሚችሉ ቪዲዮዎችን የምናስቀምጥበት ፓዝ ነው ማለት ይህ ማለት ይሄን ቪዲዮ ያዩ እንዳለቀ ያኛውን ቪዲዮ ክሊክ በሚያደርጉ ጊዜ እንዲያሳያቸው እድል የምንሰጥበት መንገድ ነው ማለት ነው ስለዚህ አድ የሚለውን እንጫናለን ማለት ነው አድ እንደተጫነ እዚህ ጋር ምልክቶችን ይሰጠናል ብዙ አይነት አሉ ለምሳሌ ኢምፖርት ፍሮም ላስት ቪዲዮ ይላል ዋን ቪዲዮ ኤንድ ዋን ሰብስክራይበር ይላል ከዚህ ጋር እንደገና ወደ ታች ዋን ፕሌይሊስት ኤንድ ዋን ሰብስክራይበር ይላል የሚመቸን መምረጥ እንችላለን እኔ ግን ይሄን መረጥኩ ማለት ነው ሰብስክራይበር ይችነች ማለት ነው ይችነች ሎጎ የሰብስክራይበር ሎጎ እዚህ ጋር ፕሌይሊስት ሎጎ ነው ስለዚህ ክሊክ እናደርገውና እዚህ ጋር ፕሌይሊስት የምትለረ ትመጣለች በሯን ክሊክ እናደርጋታለን ከዚህ ጋር የትኛው ፕሌይሊስት ነው የሚመጣልን የሚለውን ያሳየናል እዚህ ጋር ይሄን መርጫለሁ አምስት ቪዲዮዎችን ይሄ ቪዲዮ እንዳለቀ አምስቶችንም በተከታታይ እንዲያጫውትልኝ እድል ሰጠውት ማለት ነው ስለዚህ ደን ወይም ሴቭ የሚለውን ክሊክ አደርጋለሁ ማለት ነው ራይት ምልክት ያሳየኛል ራይት ካረገ ተስተካክሏል ማለት ነው ኤዲት ማድረግ ከፈለኩም ኤዲት የምትለዋን ክሊክ ማድረግ ይችላል ማለት ነው ሌላው አድ ካርድስ ይላል እነዚህ ካርዶች ምንድናቸው ቪዲዮ እየተጫወተ እዚህ ጋር ኢንፎርሜሽን ሳይን እንድትመጣላቸው ቪዲዮ እየተጫወተ ኢንፎርሜሽን ሳይን ከዚህ ቀጥሎ እንደዚህ ያለ ከዚህ ቀጥሎ እንደዚህ ያለ የምትል ነገር እንድታሳይልን ነው የምንፈልጋት እሷን ክሊክ እናደርጋትና አድ እናደርጋታለን ከዛ በኋላ እዚህ ጋር አራት ነው የሚቻለው አራት ኢንፎርሜሽን እዚች ጋር ቪዲዮ እየተጫወተ ኢንፎርሜሽን የምትል ነገር ትኖራለች እሷን ክሊክ በመናረጋግ ጊዜ አራቶቹ ቪዲዮዎቹ አፕሎድ ነው እናገኛቸዋለን ማለት ነው ስለዚህ ገባ እንልና ትንሽ የተወሰነ ሰከንድ ክሊክ እናረጋዋለን እዚች ጋር ፕላስ ምልክቷን አድ ብለን ቪዲዮን መርጥለታለን ከዚህ ጋር ቀጥሎ ሊያጫውትልን የሚችለውን ቪዲዮን መርጥለታለን ማለት ነው ተያያዥ ቢሆን የተሻለ ነው ለምሳሌ ከዚህ ቪዲዮ ተያያዥ የሆኑ ነገሮችን ካርድ ብንጠቀም አሪፍ ነው ለምሳሌ እዚህ ጋር ኤክሴል እና ዳታ ቫሊዴሽን አረኩት ትንሽ ወደ ኋላ አልና እንደገና ወይም ወደዚህ ይችላልና እንደገና አድለዋለሁ ማለት ነው አድ ካረኩት በኋላ እንደገና ጎተት አድርጊ ሌላ ቪዲዮ መርጥለታለሁ ማለት ነው ይህ ማለት ከቪዲዮ ጋር ተያያዥ የሆኑ ነገሮችን የምናስቀምጥበት ፓዝ ነው ማለት ነው ወደ ታችን ይፈልጋለሁ እዚህ ጋር ለምሳሌ ይሄ ገብቷል እዚህ ጋር በቀላል መንገድ የተማሪዎች ግሬድ መስራት የሚለውን አስገባሁት ቀጥሎ ደግሞ እዚህ ጋር ክሊክ አድርግና ሌላ ሶስተኛ ማለት ነው በዚህ መሰረት የታስገባለው እዚች ጋር ሌላ ደግሞ በኢንተርኔት ፍጥነት ለማወቅ ከፈለግን የምትለዋን እሷን አስገባለው ማለት ነው ሌላው በአራተኛና በመጨረሻ ደረጃ እንደገና ክሊክ አድርግና ምን አስገባለው ቪዲዮ ክሊክ አረጋለሁ እዚህ ጋር ፍላሽ ዲስክ ፊክስ ማድረግ እንዴት እንደሚቻል እሷን አስገባለው ማለት ነው በዚህ መሰረት ከጨረስኩ በኋላ አራት እንደደረ ከጨረስኩ በኋላ እዚህ ጋር ኢንፎርሜሽኑ በዚህ መሰረት ትመጣልኛለች ልክ እንደዚህ ቪዲዮ እየተጫወተ ወይም ቪዲዮን እያየው እንደዚህ ትመጣለች ማለት ነው ሴቭ ብየወጣለሁ ሴብዬ ከወጣ በኋላ እዚህ ጋር ራይት ምልክት ታረግልኛለች ኤዲት ማድረግ ከፈለኩ ኤዲት የምትለዋን በተን መጫን ይችላል ማለት ነው ይሄን ቼክ አረግ በኋላ ቪዲዮ ኤሌመንት ኔክስት የምትለዋን በተን እጫናለሁ ማለት ነው ኔክስት በተን ከተጫን በኋላ ቼክ የሚያረግበት ነው ኮፒራይት ቼክ የሚያረግበት እዚህ ጋር ኮፒራይት ይልና ኖ ኢሹ ፋውንድ ይላል ስለዚህ ይሄ ቪዲዮ ኮፒራይት የለውም ይሄ ቪዲዮ ኮፒራይት እንደሌለው ነግሮኛል ማለት ነው ማለት እዚህ ጋር ከዚህ ጋርም ለምሳሌ ቼክ ኮምፕሊት ይልና ቼክ እናርጎ እንደጨረሰ ይነግረናል
ኮፒራይት ከዚህ በፊት ቪዲዮ ላይ የተለቀቁ ኮፒራይቶች እንደለሉት ይነግረኛል ማለት ነው እንደለሉ ከነገረኝ በኋላ ምንድነው ማደርገው ኔክስት ምትለዋን በተን እጫናለሁ ማለት ነው ኔክስት ምትለዋን በተን እንደተጫን ከዚህ ጋር ካራቶቹ ውስጥ ቪዚቢሊቲ የሚል ነገር አለ ቪዚቢሊቲ ለምንድነው የሚያገለግል ብለን ካሰብን ከዚህ ጋር ሴቭ ፐብሊሽድ የሚል ነገር አለ ፕራይቬት ካልነው ፕራይቬት ለራሳችን ብቻ ፕራይቬት የሆነ ቪዲዮ ነው ማለት ማንም ሰው እንዲያየው እድል አልሰጠነው ማለት ነው ሌላው አንሊስትድ ነው አንሊስትድ የሚለውን ክሊክ ስናደርግ እቺን ራዲዮ በተን ከመረጥንለት ቪዲዮአችን ላይ አንሊስት ሆኖ ከዩቲዩብ ላይ ሰርች በመናደርግ ጊዜ አንሊስት ሆኖ እንዲታየን አንሊስት ሆኖ እንዲታየን የምናደርግበት መንገድ ነው ማለት ነው ቻትም አይመከርም ስለዚህ ፕራይቬትም አይመከርም አንሊስትድም አይመከርም ሌላው ፐብሊክ የሚላል ፐብሊክ የሚለው ሁሉም ሰው እንዲያዩ ይሄኔ ቪዲዮአችንን ሁሉም ሰው እንዲያዩ እድል ሰጠነው ወይም ፈቀድንለት ማለት ነው ስለዚህ ፐብሊክ የሚለው የተሻለ ነው ይሄን አማራጭ ብንወስድ የተሻለ ነው ማለት ነው ሌላው ሌታስ ኢንሰንት ፕሪመንት የሚላል እቺን ቼክ ቦክስ ክሊክ አደረግን ይሄን ቪዲዮ አፕሎድ በመናደር ጊዜ አሁን ቪዲዮአችን ወይም ደግሞ ዩቲዩባችንን አክሰስ ያደረጉ ያሉ ሰዎች ላይቭ እንዲከታተሉ ተድል የምንሰጥበት መንገድ ነች ማለት ነው ስለዚህ ላይቭ እንዲከታተሉን ከፈለግን እቺን ቼክ ቦክሷን ራይት እናረጋለን ተመራጭ ነች 4000 አወር ቶሎ እንዲሞላ እድል ይሰጣዋል ሌላው ደግሞ ተከፋ የሆኑ ሰዎች የዶላር ልዩነትም አለው ላይቭ በሚያዩ ጊዜ የዶላር ልዩነትም አለው ማለት ነው ስለዚህ 4000 አወር ቶሎ እንዲሞላ እድል የምንሰጥበት ነው ላይቭ ሰዎች ከተከታተሉ ማለት ነው ሌላው መንገድ ስኬጁልድ ይላል ስኬጁልድ ምንድነው ካልን እዚህ ጋር ራዲዮ በተኗን سنመርታ ለምሳሌ ይሄን ቪዲዮ ስኬጁልድ አድርገን ፕሮግራም አድርገንለት ዩቲዩብ በሰጠነው ቀንና ጊዜ አፕሎድ እንዲያደርግልን ራሱ የምናደርግበት መንገድ ነው ማለት ለምሳሌ ያዘጋጀነው ቪዲዮ ኑሮ ሌላ ሀገር ለስራ ልንሄድ እንችላለን ለስራ በመንሄድ ጊዜ ቪዲዮ ልንቀርጽ እንችላለን ቪዲዮ ለመቅረጽ ሌላ ሀገር ልንሄድ ስንችል ያለንበት ሀገር የኢንተርኔት አክሰስ ላይኖር ይችላል ምቹ ላይሆን ይችላል ግን በዚህን ቀን በዚህን ሰዓት አፕሎድ አድርግልኝ ብለን ለዩቲዩብ ቀነ ቀጠሮ ሰጠነው በዛ በሰጠነው ቀነ ቀጠሮ ራሱ አፕሎድ አድርጎት ለተመልካች ወይም ደግሞ ቪው ለሚያደርጉን ሰዎች ተደራሽ እንዲያደርግልን የምናደርግበት መንገድ ነው ማለት ነው ስለዚህ ዛሬ ለምሳሌ ሴፕቴምበር 8 ነው ዛሬ ሴፕቴምበር 7 ነው ሴፕቴምበር 8 ላይ አፕሎድ አድርግልኝ በዚህ ሰዓት ብዬ ስኬጁል ማድረግ ይችላል ይሄን ስኬጁል ካረኩ በኋላ ላይቭ እንዲመለከቱ ሴታስ ፕሪሚየም የምትለው ቼክ ቦክስ አጀስ ካረኩ በኋላ ስኬጁል ዳርጌ መውጣት ይችላል ማለት ነው እኔ ግን መፈልገው አሁንኑ መልቀቅ ስለሆነ መፈልገው እዛው ስላለው ከዚህች ጋር ሴም የምትለውን ከመረጥኩ በኋላ ፐብሊክ የሚለውን መርጣለሁ ፐብሊክ የሚለውን ከመረጥኩ በኋላ ሴታስ ኢንሰንት የምትለውን ቼክ ቦክስ ክሊክ አደርጋለሁ ማለት ነው ይሄን ክሊክ ካረኩ በኋላ ቀጥታ ፐብሊሽ የምትለውን ክሊክ አድርጌ ፐብሊሽ እንዲያደርግልኝ እድል ሰጣውት ማለት ነው መጨረሻ ላይ ይሄ ይመጣል ይሄ ምንድነው ለምሳሌ ይሄ ሊንኩ ነው የዚህ ቪዲዮ ሊንክ ነው እቺን ኮፒ አድርግና ክሊክ ሳረገው ኮፒ አረጋው ልጅ ጋር ሊንክ ኮፒድ ይላል ማለት ነው ስለዚህ ይሄን ኮፒ የዚህ ቪዲዮ ሊንክ ነው ማለት ነው ኮፒ አረግና የተለያዩ ሶሻል ሚዲያዎች ላይ ሼር በማድረግ ብዙ ተመልካች እንዲኖረው ማድረግ ይችላል ማለት ነው መጨረሻ ላይ እቺ ቼክ አረኩ በኋላ ክሎዝድ ብዬ መውጣት ይችላል ማለት ነው ክሎዝድ ብዬ ስወጣ አሁን የለቀቅነው ቪዲዮ ይሄው ላይቭ እየተለቀቀ እንደሆነ ፕሪሚየሪንግ ይለናል ማለት ነው እዚህ ጋር ፕሪሚየር ይለናል ማለት ነው እዚህ ጋር ላይቭ እየተለቀቀ እንደሆነ ያሳየናል ማለት ነው ስለዚህ ኤዲት ማድረግ ምንፈልግ እዚህ ጋር ክሊክ አድርገን ኤዲት ማድረግ እንችላለን ማለት ነው የተከበራችሁ ቻናላችን ቤተሰቦች ቪዲዮ ከተመቻችሁ ላይክ ከወደዳችሁ ሼር በማድረግ ለጓደኞቻችሁ አጋሩ ሐሳብ አስተያየት ካላችሁ ቪዲዮ ግርጌ ቦክስ ላይ ኮሜንታችሁን አስቀምጡልን ቤተሰብ ሆናችሁ አብራችሁን ለመከታተል ሰብስክራይብ የሚለው መደብ በመጫን ቤተሰብ መሆን ትችላላችሁ ስለተከታተላችሁን ከልብ እናመሰግናለን ክብረት ይስጥልን